ማን ማን ያለው አይነት ያድ? እሺ ሌላስ? ይብት ሰመተት ሌላስ? ልጅቷ ላይ ነው በቃ ልጅቷን ታነቃች። ምን ምን ያረጋችሁ ነው? ልጅቷ በጣም ትጸልያለች ትጸልያለች ለች እናቷን ይዛ ነው በቃ። ምን አረጋችኋት? ምን አረጋችኋት? ተለተልናት ያ ኦፕራሲዮን አስደረጋ። ምንዋን ያስተለተልከው? በፊት የማህፀን ብለን አስተለተልናት። አሁን ደግሞ አረበላት ተዋታስለፈልፈ እኛ እንደዚህ አይነት ልጅቷ እንደዚህ አይነት ነገር አትወድም። ነገሩ ምንድነው እንደዚህ ያስደረካት? ያንጀቷን ደግሞ ተርፋንጀት። እሺ ማን ነው እንዲያስተለተልካት? እንዲያስተለተልካት ማን ነው? ደብተራ አመተት በቃ የደብተራ አመተት። እሺ ምንም አትሰራም ትሄዳለህ አንተ ቆራጣ። ተለበል በልጥራ በስላሴ ስም በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም የደብተራ መተት የእድል መተት የሰላቢ መተት ሁላችንም ሁላችንም አንድም ሳንቀር ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል ከሰውነቷ ለቀን ወተናል። መድኃኔዓለም ይፍረድብን። በል ሰባት ጮናውጡ ተለበል ተለበል አንድ ስድስት ብለ መጨረሻ ቅዱስ ገብርኤል ቅዱስ ሩፋኤል ሲኦል ያውርደ። እግዚአብሔር የተመሰገነ ይሁን። መብራንን አመስግኑላት። ኦፕራሲዮን ያስደረጋት ሰውነቷን ያስተለተለው አንዳንድ ጊዜ መተት ድግምት ሲላክብን ደው ይሆነ ይቀመጣል። ከዛ በኋላ ሆስፒታል ስትሄዱ አንድ በሽታ ተብሎ ሲሚሰጣዋል። ከዛ በኋላ ትቀደዳላችሁ። ስትታዩ ጤነኛ ናችሁ ትባላላችሁ። እንደዚህ አይነት ነገር ሲሆን በጣም ጥንቃቄ ይጠይቃል። ቤተክርስቲያን ሆስፒታል ናት። መታችሁ ጸሎት አስደረጋችሁ ነው ዝም ብሎ እየተከደ ብዙ ሰው ይቆዳል ብዙ ችግር ይደርስበታል። አይዞሽ እናቴ አይዞሽ። እግዚአብሔር የመጨረሻ አርግልሽ በሏት። አይዞሽ መብራን አትለሽ ነይ እናቴ። ደህና ነሽ? እንዴት ነሽ? ደህና ነኝ አባ። አይዞሽ እሺ